أني أملو باشا أنت متي أميتي يا سنيت إيه؟ كالبيكو نو جيتش ديمو نانيا كمن ينو من تاورا اللي جيتش ديمو انديو أميت النتو سيانسش انجي سيبازا بشار اللم إيه؟ من اللي انديو هلو نقر اندان تاقل يباي اندي تدلين يانا باركو أبا من قدي إيش كاتي ما هلو قدوا اندو يهي بيتو كو تادسو اندو كالمو عمرو بتسايب كو ساساو نيه باشا هونات لمو تلا النس ماما من جقرال باقر واقع كرايشال ويه من نو شو عالة تسفاتة بجي تاوران يندونا كالب باوران كم ريكونا ماورا واتروس كورنيس تناقلو يتسرى قر قداح تشاك تدرقو برو عمرو كالم تكبتو اللي تدرقو يتسرىو ديه لم يجب أن تمسوا معرفيا، لم يأو مسوا يأين معرفيا، دي هون كون هذا لمن دي؟ دي؟ أكو، أم خاني مت أون قدا كرتو، يسرط بالما يشراسا شو تدنك أكو؟ أنتي أنتي تابوك كفر سامي، وأنا أكو كم هندي سونو؟ بيت كرة، يني كرنيا، دم جمر هذا؟ أنتي من وين شلنتي؟ أنا سمعش من ده كلام كبيراسو، غاشة مهندي سنبرون دي سيلين، أنتي؟ منا، بسماس. تمار بيت جبت بات تمار يقول بدمي متن إن دزينت مسرة تايوك أتوشن ما عزي تبقى بحال عند أي مسرة شبكش كدمي ممر شبات يج أمر أستاسا بون كل كل يورا دمي مات أصلا تو مسرش يهما كيس هراي بالال يدا بوسمو أيش وتدري يا مهون تكمو مشك تقفر يالش يا راسك مجد تسنا جلش تدقى جز يالش تكبر يالش بجم كفت عريبة تشدمو يالك عشان تزاز تكبر يالش ايش تنكك يالش صوت هون يالش ايهانو اهم من الكتابيات باشاي منون ايه متاش تنيالة تسفات مج من يالكو نبرني دي تيجي دي بيتو من داس عصاش نقرشين يعني سلين يم وقاتو قوة مسكرشا نقدي كذيبا لي مين يهون مين تياني ديه باشا بيتو سنتنا بري كرايا ليال بورا عصر شبرنو هلا نسم من دي باشا بيانسس ديه ايه جمرا انشي عندك زيك عليك هلفة بوهالا انديغن عمل شيش امرو لل ايهما اي درقم قاليا نما عالاتفن اي موكرم انديه من تورا اللي جي لك بالحال لدي ساعت بتشاكو سلسا ولا شبر كوني عطا كلام من كده مو إيهو ورقاتو أبي أصنعت ركبوت الشنجدي يمزق بيت مدر دريش منه ثال ما ترى كم يش إنتو باشا ما جم كان دند مسرابي مزق بيت يني ركبوت الناتي بس انت تعبو هاي إنتي إنتي وان دندو مسرابيت بكون بيتر مدر عجتون تايو فتاري كردش هاي لشين وهانو قومي بالو اهون بقدم كنا سمايت اري بيرو هيجي يمزغب قطريم ساتچي بيفلك فايليه كيت يمطا ببيرول بمنغست دموز يميكفلاچو سوس سراتنيوچالو يمايكفلاچو دمو بوزو ناچو ناتالم تاريا بنزاغنيوچ مكنيات زبرقرقرقرق تبلو يسولو فايل طفال يمايكفلاچو بتيني تماروش ناچو سرالاي سلطانيوچ أي باشا أفر البلاليني تلالا أي توجن مالتي يكونو أي أغري أي أي توبيا يا ساد جنال اندو كمبيوتر يقربات من مارن بمولا زافنا زغبا تدينا منا من بونت اندو ينشت مدردر اي نسات أي يا ساد جنال ونتين يا ساد جنال بطام قلم أمستو بأمست متو هلتشي أمست متو بروش ولتشي أمست متو دقنا جاسي بزيا سفاتشي أمست متو سمينتو عندشي عرات متو تقلال لو عسرا عراتشي أبيت قد بهولات متو هم سابر وسادو تبلو اندال تلمنن زاريا سمينتو لايت عريانا كتو انديهن على يزور انديهو لموتلش تقلال لا نقرون ساس بغم ناس هايوكو بزي بجربي دو قاز جالابنو لجاك جاك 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 قبل يورد لموت لا مان بلا كالة فتاري موات تشقار قري يالي اقري سو سيطر سما ما نوري اتشن يزلال ماملاك قزيابير مداني عالمنو وناتنو انا ازم بباكش ما نوري اتشن عندي عبات اتشن نوس بكا وناتنو قولم مسكو عرجو ساريك سراب زروم اهل سلمن على يهم بلو اللي باملاك داويت ما ها
አሻ በእውኔ ነው በህልሜ ነው ሰነት አሁን እነት ይሄን እየሰማ ነው ተሊሊ ነው ሊሊየ ብቻሽን ነሽ ወይስ ሌላ ሰው አለ ምን ነው ምን እመኑ እንጂ አትፍሩ እስከ ዛሬ ያኖረ ፈጣሪ ለሚቀጥለው የታመነ ነው ባሻ የሆነ ለውጥ ማለ እንዴ ለውጥ ቢሉሽ እንዴ ለውጥ ነው እንዴ ሊሊየ ያውም ከባድ ለውጥ እንጂ ወይ አባዬ ምን ነው ተገረማችሁ እንዴ የትናንት ነው ሊሊ አማረኛ እንደ ጉርድ ቀሚስ የሚያጥራት ሊሊ ባንድ ጊዜ ሌላ ሰው ስትሆን ገርሞኝ ነው የትናንትና ማንነቴማ ሌላ ነው አመት ሲጨምር እድሜ ሲቀየር ደሞ ከትናንቱ ማንነቴ ካልተሻሻልኩ ችግር አለ ማለት ነው አረ ምን ችግር ሊሊየ አለም ነው እንጂ አለም ነው እንጂ በእውነት አለም ነው እንጂ እንዴ አንድ ነገር ላስቸግራችሁ በትናንትና ማንነቴ እንዳትመዝኑ ከስተቴ ተማርኩ ከምንም በላይ ደሞ አምላኬን መፈራ በጣም ጀግና ሴት ነኝ ተመስገን እኔ ምን አረኩሽ? እያ በፍቅራሽ መድመድ አስቀመጥከኛ? ትክክል ነው እንዴ? አይ ሰንዬ ፍቅሮን ማታንሹ አሁንም ቆጠቅላለ ሴቶቹ እንደው እንዳዩኝ ነው የሚወዱኝ ምሉት እንግዲህ ባሻ በህግ እንከባበር አንተኮ ስንዝር ሲሰጡ ክንድ ምታረጋው ነገር አለ እንዴ ምን ነው ሰንዬ ከ50 በኋላማ ቅናትኮ አያምርም ማን ነው 50 እኔ ሰውየው ልጅ ይውል እድሜ ጠጋ ነው ምን ችግር አለ ከኖርኩበት እኔ ምን እዚህ ቤት ግን እንዴት ነው የእድሜ ነገር ሲነሳ ሁለታችሁም እንደዚህ የሚያንገበግባችሁ? አይ ሊሊየ እንዴ እድሜዋንም እንደ ጦር እኮ ነው የምትፈራው። ደግሞ የኔ ጭቅጭቅ ነው እድሜ አትደብቂ ነው። አዎ እነቴን ታላቂም ብትሆን ምን አለ ይሁን? እንዴት? ዲየ ሊሊየ እንዴት ማለት ጥሩ ነው? ዲየ በቃ አንቺም ደረሽ። ከዚህ በኋላ እውነት ቢደባበቁት ገንፍሎ ነው የሚወጣው። በቃ እውነቱን ማወቅና መረዳት ተገቢ ይመስለኛል። እኔ ቅርታ አድርግልኝና። እሺ አልቀበት። ደግሞ ምን ልትል ነው? ተይሰነ ተግዴልሽም ኋላ ተውስጣዋቂ ሰምጣ ከምትጎዳ ነው ፍርጥ አርገን ይው ብንነግራት ይሻላል እንዴ ምንድነው እሱ እዴ አንተ ይመረን ነው እንዴ አው ምቼም ያው እንደምታየት ግዴ ሰነት አዛውንት ሴት ነች የወለደችሽ የሷ ታናሽ እህት ነች እንዴ ምን ይደረግ እንግዲህ ያው ምቼም አሳድጋሻለች ያው ነው አቤት የእውነቱ ያ ነው እነቴን ነው ደግሞ በዚያ ላይ ደረቅ ጦቷን አጥብታን ያሳደገችሽ ዋናው ነገር ደግሞ አክስትሽ ስጋሽ መሆንሽ ደግሞ አትርሺ ይሄ ነው ወይ አባይ እኔ ደግሞ የሆነ ቁም ነገር ሊነግረኝ መስሎኛል ደነገጥኩኝ አቤት አሁን ባንተ ቤት ቀልደ ሞታል ለምን ሞታል እነቱን ተናግሬ የፎብ የመኖር ይያለ ደረሰችልኝ ምን ነው አንተ ያባት መቀኛውን ክሳ እንዴ ለኔ ሲባል ጣውት ሆንክብኝሳ እነት መራራናት ሰንጂ እንግዲህ ዋናው እነትን ዋጠማጥረክ ባሻ በመዳንያለም እኔ አጉል ቀልድህ ይውል ይደብረኛል በቃ ሌላ ወሬ አልፈልግ ዝም በይ ማይ ይልቅ ተከራዮቹ መጣ ተጣባቂው ዲያስፖራ ወይ ልልይ ሰውዬው እኮ ቤት ሙሉ ሻንጣ ልኮኮ ይውልሽ ጠፋልሽ እኮ እኔማ ዌልካም ለማለት ነበር ይውል ጀበና ታቅፍ የቁጭዬ ያለሁት ማጂ የዚህ ቤት ጉድ አልቀ እግዚአብሔር ይሁናችሁ ጉዳባሽ ፍላሽና የምን ጉድ ነው መታወሪ ባለፈው ማዛራውና ቤል ሲመጡ እንዲሁ ቡና ጋብዛችሁ መጨረሻችሁ በጥብጦ ነው ምን አለ ከዚህ ሰውዬ ጋር ባትነካኩ እንዴ ተራርቃችሁ ብትኖሩ ሊሊ የትልልቅ ሰዎች እኮ ነን ባለፈ እንዲህ ገጠመን ብለን ከባህልና ከወግ ውጭ እንሆን እንዴ ደሞ ከውጭ አገር ነው የመጣ ተብሏል አገሩ ቢናፍቀው መጣ ዘመድ ባይኖረው ደሞ ቤት ተከራየ ለዚህ አጭር ጊዜ እንደው መልካም ፊት አሳይተን እንደው ጥሩ ሆነን ብናሳልፍለት ምን አለ እውነት ነው ሱማ ትክክል ነሽ መልካምነት መልሶ ይከፍላል ግን ደሞ ካለፈው መማርም ይጠቅማል ብዬ እኮ ነው ወይ ካልመጡ ቢነግሩን ጥሩ ነበር እኮ እንዴ ምን ደላላው መብራ ቀረች እንዴ ተጎልተን ቀረን እኮ ያይ አቤት አቤት ልክ የሚያጣድፍ ስራ ያለው ባተሪያት መስልም ጦረተኛ ምን ነው አንቺ ጦረተኛ ወሆንም እኮ ማንንም ቁጭ ብዬ የመጠበቅ ግዴታ ያለብኝ አረ በጋም ላክ ሰውዬ እንዴ ኦርደር ማንንም ማትፈል ሰውዬ እኮ ዲያስፖራ እኮ ነው ዲያስፖራ ወይ ካሉነ የመጡትን ሻንጣዎች እንክፈታቸው እንዴ እኔ እንዴ አረ እናንተ ሰዎች ምን ሆነሻል አንቺ ትልቁን ሰው ያብደሽ ታሳብጃለሽ እንዴ አይ
መዘግየቱ የዚህን ያህል የሚያሳስባችሁ ከሆነ ቤቱን አዘጋጅተን አልጋን ጥፈንለት ምግብ ሰርተን ጠብቀው ብዬ እኮ ነው። እስኪ ደውልላት ለዛሽ ጉዳይ ገዳይ። ምን አሁን እደውላለሁ? ደወልኩላት አይደል? ደጋግሜ ደገም እኔ አልደውልም መልሽ። እውነቴን እየጠበቅኩት ነው አለች። ሌላ ነገር ነው የሚያስመስል። ለምን እንደዚህ ደውልላት? ምን ችግር አለ? እንዴት ደረሽ? እንዴት ነው አትላትም? መሄዱ ይሻላል። ታዲያ ወጥቶ ወደዛ አልደውልም እንዴ? አንተ ለምን አትደውልም? አሀ ያለ ስራ ጎለጥከኛ። እሺ አሁን የት ደርሳችኋል? ለካ አዳማን አታርፊያትም። እሺ በቸርኬ ነህ በባጃጅ? ውይ በቸርኬ ማለት በእግር ነው ወይ ማለት ነው። እሺ የት ደርሳችኋል? አቦ ለባለ ባጃጅ ውስጥ ሆነ ይንገረኝ። ፍራንኮ እሺ ደርሳችኋል? በቃ አፍጥኑት። እኔ ሰላም ነሽ? ሰላም ነው አለ። ቁጭ በይ። ለምን? ቁጭ በይ፣ ችግር የለውም። ደላላ ለምን ፈለከኝ ይባላል። ኦ ያውቁኛል ማለት ነው። በድፍን አዳማ ለሀቅና ለእውነት የምሰራ አንድ ደላላ ነኝ። ቤትና መኪና መሸጥ፣ ማከራየት፣ በአጠቃላይ የማላገናኘው ስራ የለም። አንድ ስራ ግን የማልወደው ስራ አለ። የማይወደድ ስራ አለ እንዴ? እንዴ ሞልቶ። ለምሳሌ ለባለ ሀብቶች ልጃገረድ ሴቶችን ማቅረብ በጣም የምጠላው ስራ አለ እንዴ? እንደሱ ደግሞ እንዴ ሞልቶ። ዘንድሮ እኮ ሰይጣን በገንዘብ የማይነዳው ሰው ጠፍቷል። እና እሺ እርስዎ ምን ፈልገው ነው? ምናልባት እንደ አንዳንድ ባለጌ ሰዎች አይተሽኝ ከሆነ እንዳትሳሳች። አረ በጭራሽ፣ የማላቀውን ሰው ከመሬት ተነስቼ መጥፎ ስም የምለጥፍ ወራዳ እንኳን አይደለሁ። እውነት ነው። ምን ዘንድሮ እኮ አዋቂ በዝቷል። ደግሞ እውቀት የሚገለጸው ሌላውን በመዘርጠጥና በማዋረድ እየሆነ ተቸግረናል። ይሁን፣ አዋቂ ሰው ቢጠፋ ወይም በምን ግዴለሽ ዝም ቢል አንዳንድ ዘመን የባለጌዎች አፍ መፍቻ ይሆናል። ታውቂያለሽ? አይምሰሉት። ዘመንም ከሞቅታው ሲመለስ የተሰበረውም ሲጠገን ሁሉም ወደ ጎሮ ይመለሳል። እና ምን ልታዘዝ? እኔ እንኳን በደንብ አውቅሻለሁ። ጨዋ ለመሆንሽ የማንንም ምስክር አልሻም። አባትሽ ምን ዘርቶ ምን እንዳበቀለ ድፍን የአዳማ ሕዝብ ያውቃል። አባቴን ያውቁት ነበር? ይገርምሻል፣ እዚህ ከተማ ላይ አባትሽ ስንቱን ባለርስትና ባለቤት ያላደረገው ሰው አለ እንዴ? እኔን እንኳን አሁን የምኖርበትን ቤትና በቅርቡ የሸጥኩትን መጋዘን ያጋዛኝ እሱ ነው። ነፍሱን ይማረውና። በአባቴ እኮራለሁ። ስለ ሀቀኝነቱ፣ ስለ መልካምነቱ ሰዎች ሲያወሩ በጣም ነው የምፈራው። የሆነ ቀን በእኔ ስህተት ስሙን እንዳላበላሸው በጣም ነው የምፈራው። አይዞሽ፣ ብርቱካን ብርቱካን እንጂ ሎሚ አያፈራም። ያልተዘራብሽን ከየት ታመጫዋለሽ? ይልቅ ሳይሽኩ ትዝ ብሎኝ ነው። አንድ የጓደኛዬ ልጅ ቤት መከራየት ትፈልጋለች። የሚከራይ ቤት ታገኝልኛለሽ? ላጤ ናት ማለቴ፣ ብቻዋን ናት። ይገርምሻል አሁን የዛሬ 5 ወር እኮ ነው ያገባችሁ። ይገርምሻል አሁን የዛሬ 5 ወር እኮ ነው ያገባችሁ። አባቷ የተንጣለለ ግቢ ሰጥቷት አንድ ክፍል ቤት ይዤ የራሴን ህይወት መምራት እፈልጋለሁ አትልም መሰለሽ? አባቷ ውጭ ነው ያለው። እናቷ ግራ ቢገባት እስቲ ትሞክረዋለች። ወይኔ ትንሽ ቢፈጥኑ አሪፍ ነበር። ለሌላ ሰው ያከራየሁት የራሱ ሽንት ቤት፣ ሻወር ያለው፣ በዛ ላይ ደግሞ እንዴት ያለ የተከበረ ግቢ መሰል። የት ሰፈር ነው? ፒኮክ አካባቢ። እንዴ እዛ ሰፈር እኮ ብዙ ወዳጆች አሉኝ። የማን ግቢ ነው? የባሻ ባሻ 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 የሰንዬ ባል ነው። እንዴ እንዴ ባሻ የኔ በይተዩ እሱማ የተከራየ ቤት እንኳን ቢሆን አሰጥቶልኝ ያስገባኛል እኮ። ተከፈለ እኮ ደግሞ እንዲህ አይደረግም። ባይሆን ሌላ እንፈልጋለን። የባሻ ግቢማ የተለየ ግቢ ነበር። ሚስቱም እሱም የተከበሩ ናቸው። እኛንም ርፍ ያደረጉን ነበር። በነገራችን ላይ ለምን ባሻን አትመክሪውም? ማለቴ የምትግባቡ ከሆነ። ምን ብዬ ልምከራቸው? ታውቂያለሽ ከሚኖርበት ቤት ውጭ አራት ቤት እንዳለው። እንዴ እኔ እኮ ለባሻ የልጅ ያህል ማለት ነኝ። ሁሉንም ቤቶች ያጋዛቸው ያሰራቸው አባቴ ነው። አልኩሽ እኮ
አባትሽ በዚህ ከተማ ላይ ሰው ያላደረገው ማን አለ? አሁን ደግሞ ቤቱን የማከራየትና የማስተዳደር የኔ ኃላፊነት ነው። ዋናውን ቁልፍ ሰው ነው ያገኘሁት። አልገባኝም። ምን መሰለሽ? ዛሬ ቤት በማከራየት ኑሮ አይገፋም። ለምን አንዱን ቤት ሸጦ ኑሮውን አይቀይርም? ማ ባሻናቸው ቤት የሚሸጡት? ይሄማ የማይሞከር የማይታሰብ ነገር ነው። አይ እንደው ነገሩን ማለቴ ነው እንጂ እሱማ ቅርስ ነው ለልጅ ልጅ የሚተላለፍ። መሸጡ ቀርቶባቸው የሆነ ከባንክ ብር ነገር ተበድረው የሆነ ነገር ሰርተው ከዛ ብድራቸውን እየከፈሉ ቢሰሩ አሪፍ ነው። አይ እሱ እንኳን ጥሩ ነው ብለሽ ነው? እኔ ካለ ነገሬ ብድር አልወድም። አይ በትክክል ለሰራበት እኮ ምንም ማለት አይደለም። ይሄ ዓለም አቀፍ አሰራር ነው። አይ የዚህ ሀገር ንግድ መጥፎ ነው። ድንገት ባይሳካልሽ እንኳን ሰቀቀኑ ይገልሻል። በዛ ላይ ያዋርድሻል። እንዴት? እንዴት ማለት ጥሩ ነው? አቶ ገሌ የተባሉት የባንካችን ደንበኛ በጊዜ ዕዳቸውን ባለመክፈላቸው በሐራጅ ቁጥር ዳሽ ቤታቸው ይሸጣል ተብሎ በናሽናል ቲቪ ስማቸውን ጠርተው እኮ ነው የሚያዋርዷቸው። አቦ እሱማ ይደብራል። እኔም ብዙ አይመቸኝም። አይ ይኸውልሽ፣ የቅርብ ዘመድ ካለ ገንዘብ ተበድሮ መተማመኛ ካርታ ፕላና ሲዞ ስራ መስራት ይችላል። ምክንያቱም የቅርብ ዘመድ ነዋ። ያው ዘመድ ደግሞ ጥሎ አይጥልሽም። ሄሎ ደረሳችሁ? መጣው በቃ መጣው። አሁን ማን እስቲ ሂሳብ በይ እንዴ! አባት እያለ ልጅ ይከፍላል እንዴ? እኔ እኮ ዛሬ አይደለም የማቅሽ። አባትሽ እንኮኮ እያለሽ ያም ጉንጭሽን ሲስምሽ እኮ ድሮ ነው የማቅሽ እኔ። በይ ችግር የለም እኔ ይከፍላል። በእውነት በጣም ነው የማመሰግነው። በይ እንጠያይቅ። ሰው ጥሩ ነው። አንዳንድ ስራዎችን ማሰራሻለሁ። እዚች ላይ ስልክሽን ጻፊልኝ። ደውልሻል። እሺ። አይ ባሻ ሰተት ብለህ እጄ ትገባ የሚናከስ ውሻ አይጮህ። ኤዲያ አንዳንድ ተረድሞ እንደው ለአባባል ብቻ የሚባል ነው የሚመስለኝ። እንዴት? የሚናከስ ውሻ አይጮህም። እስቲ የሚናከሰውን ውሻ ቅረበው። እስቲ ይተው እንደሆን ይዘነጥልህ። አንቺ ሞክሪውና ከዛ ደግሞ እኔ ቼክ አረጋዋለሁ። በሉ ፈጣሪ እርዳችሁ። እኔ ልጅ ወዴት ነው? እኔ ላይብራሪ ጥናት አለብኝ። ምን ነው ሊልዬ፣ እንግዳ እየመጣ ለምን ትተሽ ትሄጃለሽ? እኔ አላከራየሁት፣ እኔ አልቀበለው። ያላችሁ አይደል እንዴ የሚመለከታችሁ? ከዚህ ቤት እንግዲህ አንድ ነገር ሲፈጸም ሶስታችን የግድ መገኘታችን አስፈላጊ ነው። ለመመካከሩም ለምኑም መገኘትሽ በጣም ጥሩ ነው። እንዴ ምን ረባችኋለሁ? ስሚ ውሉን ደግሞ ስንፈራረም አንቺ ታነቢልናለሽ። ደግሞ በእኔ ወገን ሆናችሁ አንቺና እናትሽ እማኝ ትሆናላችሁ። አንዳንድ ያልገባን ነገር ካለም ደግሞ ታብረር ይልናለሽ። ተግባባል? ወይ ጉድ ወይ ጉድ! የለም የምን ጉድ ነው እንዴ? አታይም እንዴ? የኢትዮጵያው ጉድ ሄዶ የፈረንጁ ጉድ ሰተት ብሎ በዲያስፖራ ሲገባ ቤተሰቡ ፏ ብሎ እየጠበቀን አይደል እንዴ? ሰንዬ ቆየን አይደል? አደርኩ በይ እንጂ በለለ ከሰል እኮ ቡና የናዛክሽው። እሺ በሉ ተዋወቁት፣ እንዳልክ ይባላል። ረጠቅላሽ ቀር ረረር ምን ነው አንተ እንዴት ያለ አንተ እናቴ እናት አባት ግን ባንተ ውስጥ አየው። እናቴ ደብቁ እናቴ ስለ እናንተ ከተገናኘን ጀምሮ ስትነግረኝ ነበር። ቤተሰብ ስላገኘው በጣም ነው ደስ ያለኝ። በሉ አባዬ አትቁሙ። ቤቱን ያሳዩት እንጂ መሆናቸዋል። ቶሎ በሉ ሂዱ። በሉ አሳዩት። ቤቱንስ እናቴ አጽድተንላል። መቼም እየው ብለን ነው እንጂ ቆንጆ አድርገንልሃል። ቆንጆ አድርገን አጽድተነዋል። አመሰግናለሁ። ወቸኩ ምን አይነቱ መልአክ ነው የላከብን ማሻ? እስኪ ረጋ በይ ሰናይት፣ ለሁሉ አትቸኩይ። በእውነት የሚያጠግብ እንጀራ ከምጣዱ ይባላል። አየህ መጽሐፍ ቅዱስ ሲናገር አንዳንዶቹ መላእክትን ሳውቁ ተቀብለዋቸው ነበር ይላል እኮ። ተጠንቀቂ፣ የብርሃን መልአክ መስሎ ያመኑትን እስኪያስት ድረስ ሊመጣ ይችላል የሚል ቃል አለ። መጠንቀቅ ጥሩ ነው።
انجا باشا ብቻ ሳይው ልቤ ድንቅት አለ አፈር በበላው እንደ ባላገር ልጅ እኮ ጉልበት ጉንብስ ብሎ ሳመኮናቲ አፈር በበላውለት ያው እንደርግር የዋ እንደባብም ልባም ሆኖ የሚል ቃል እንዳል አትርሺ በዚያ ላይ ደግሞ ወታደር ነኝ ፈንጂ ካለ አጥርቼ ምሽቆ ፍሮ የመሸገ ጠላት ካለ አይቼ ነው ምራመደው ጠንቀቀብዬ ዴስም በየማል እንግዲህ ጀመረ ሁሉ ነገር ከወታደር ጋር ማያዝ ተወዳለ ወታደር ማለት እኮ ሁሉ ነገር ማለት ነው ስሚ እንዳን ማንንም እኮ የቤት ካርታ ሲዞ አይደለም ነፍሱን አሲዞ እኮ ነው የሚጫወት ምን ታወራለች እቺ እንዳልክ አባይ ረቴ ኖር ኖር ለሊ ለቀመጫት እንዳልክ ታሎ ባርቱ ታሎ ቤጂ ና እንደስተው እንዴ አይደል አምጪ አምጪ ምን እንዴ አንቺ ደሞ በዛ መናት ያው አለ ያዝ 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 ቁጭ ያለ እናት አባታሳት What do you mean, little Jenny? Oh, yes, I'm not. Just one of them. What does this say? He had me out of the foot. Answer the man. Oh, yes, John. Come with it. Oh, say not. Say, and you're quite a girl, man. Do add lababas and do coast Kalak and just at that time. If her engine dealt as Yagarimut and Donastawka. The more when you attack. ደሞ ተተና ንግግር ደሞ ሳይው ደሞ እንደ ገጠር ልጅ ነው ይሄ ነገር ምንድን ነው እንዳልካቸው ወርቁ ባላሉ እናትና አባት ያረፉት በልጅነት ይነበር ለረጅም ጊዜ በዚህ ምክንያት ጎዳና ላይ ኖርያል አንድ ወቅት ገንዘብ እንድሰጠኝ የለመንኳት አሜሪካይ ባጋጣሚ ተዋወቀ እሷም ጥሩ ሰው ስለነበረች እዚያ ሀገር ስራ ስለነበራት ወደ ቤት ወሰደችኝና እንደ ልጇ ልታሳድገኝ ቃል ገባችልኝ እሷ ተዳራል ነበርአትም እንደው ልጆችስ እሷ እዚህ ስራ ስለነበረት መኖር የምትፈልጎም እዚህ ስለነበረ በዚህ ምክንያት ከባለቤቷ ጋር ተፋቱ አንድ ልጅ ነበርአት እሷን ይዞ ወደ አሜሪካ ሱም ገባ እሷም በዛ ምክንያት ከኔ ጋር ረጅም ጊዜ መኖር ጀመረች ወይ ጉድ እኛ እርስ በርስ እንጨካከን ባዳ ደሞ እንዲህ ያዝዳል እሺ እናቴ እሷ ብዙ ሰዓት ቆይታ መመችና በዚህ ምክንያት ወደ አገሯ ሄደች ለክምና በዚህ አጋጣሚ እኔንም ይዛኝ ሄደች ግን እዛ ብዙም አልቆየችም አረፈችብኝ አራራራ ምን ነው እንዴ ታውጣው እንደዚህ ማያደር እሷ እኮ የወለሰማ ተልኳን ፈጽማ ሄዳለች አሁን ሀዘን የለም ካዘንም ዛሬ ለራሳችን ነው ምናዘነው አይ እድሌ እኮ የገረመኝ ነው በልጅነቴ እናትና አባቴን አጣሁ የዛን ክፍተት የሞላችልኝ ሴት ደግሞ ባጋጣሚ ሁሉ ድጋሚ አጣው እድሌ ነው ሊላ ምን ላሉ ግን ብቻ አሜሪካውስ ከሳማጠብ ተነስቼ እየተማርኩኝ የጉግል ካምፓኒ ውስጥ የህዝብ ግንኙነት ውስጥ እየሰራው ገኛለሁ ተመስገን ነው እንዴ እኔ ጌታ እኔም ብለው እንዴ ኢትዮጵያዊ ወግና ባህሉን እንዴት አረሳው መሰረት ይላ ለመልቀቅ በጣም ብዙ ጥሪ አለ አማርኛ መጻፍቶችን ምፈልግ ያነባለሁ ሰውም ስለሚርበኝ አበሾችን እየፈለኩ አገኘ ነበር ጉግል ካምፓኒ ውስጥ መስራቴ በጣም ጠቅሞኛል ማለት ያው ከሀገሬ ብዙ አራኩ ማለት ነው ተባረክ እናቴ ተባረክ እግዚአብሔር አመልህ ጠባህን አይለውጥብን ወይ ጉድ ዘንድሮ እንኳን እንዳንተ ተውጭ ሀገር ተምሮ ተመራምሮ የመጣቀርና እዚህ ትንሽ ከፍ ሲሉ እንዴ ሶርያቸው ዝቅ ያረጉና በደሞ ሰንሰለት አላቸው ዋሳብ ይሏል አረ እንደው ተይኝ እናቴ ሆ ታብቻ ይሁን ያው ማን እንደራስ አለ ብላችሁ ነው እንዴ ሰንዬ ቡናውን አፍጥኙ እንጂ ባሻ ያ ቴቪ ኪራው ሩን አንብቡት አይ ፈላ አንቺም ያነበብሽ አንቺ ስነ ስርዓትሽ ነሽ ዋ የኔ ጌታ ቆንጆ እኔ እናት ባለሙያ ነኝ ቆንጆ ምስር ወጥ ሰርቻለሁ ምሳላምጣ እንዴ የለም በቀን አንዴ ነው የምመገበው ባይሆን ሰሞኑን በላለሁ እንዴው ነው የገረመኝ ነገር ከአዲስ አበባ አዳማን እንዴት ለረፍት መረጥከው? ዌል አዲስ አበባ በጣም ብዙ መጥፎ ትውስታዎች አሉ። በዛ ምክንያት ነው ወደዚህም የመጣሁት። ያው ለረፍት ስለመጣው ከዛ አንጻር ነው። ይሁን ሶደሬንም ላንጋኑንም ወጣ ይያልክ ታይዋል። ደሞ ደስ ብሎ ሐርፈት መለሳል። ችግር የለም እናቴ። ቆን መጣ አረ? አ? አጅሪት አጅሪት መቼም አቃታለሁ ኮችው ስሚ መቼም ሰው የለውም ምን ያመጣል ምን ያስገባል ብለሽ ነው? ሰው ማመላለስ አይቻልም ይለውን አንቀጣው አጣሻት አይደለ? አዎ ለይ ይሁን ምን አለውስ ማጭን የመጣቀው የገባውት እኮ ነው። አ ሰንጂ እስቲ አንቺ እዩ
እናንተ ካያችሁት ይበቃል እኮ ባሻ ያው እንግዲህ ታዲያ ምነግርህ ነገር ሙዚቃ ካፍ አርጎ መክፈት የሰው ማመል አጉልሶስ ደሞ እንዲህ አይነት ነገር ህብልግና እዚህ አይቻለም እሺ አረ በጭራሽ እንዴት ተደርጎ ባሻ እኔ በኋላ ፈርማለሁ ችግር የለም ይቆይ ብዬ ነው የስንት ወር ነው ቅድሜ የተጻፈው ያንድ ወር ነው የምትከፍ ያንድ ወር ያኖራችንን መሰንበታችንን ሳናውቅ ደግሞ ታንድ ወር በላይ እንዴት ብለን ደግሞ እንቀበል ኧረ አይሆንም ተው አይዞ እናት አለ ልልዬ ደግሞ ይኸውልህ ችህት ከተማውን ታሳያለች ወንድሟ ደግሞ ከዩኒቨርሲቲ ሆኖ ነው ሲመጣ ደግሞ ትተዋወቀዋል ሰናይት ባሻ ምን ጉድ ነው?